ايه تمر مريم እንደዚህ ነው تمر مريم ገጽ 29 መቅድም ነው እንደዚህ ነው እመቤታችን ማርያም በፍጥረት ሁሉ አንደበት መሰገናለችና የቤተ ክርስቲያን ልጆች ለእናንተ ለሃጢያን መዳኒታችሁ ስለሆነች አክብሯት በቆ አገልግሎቷም ለሚያገለግላት ዋጋውን ተሰጣለች ሳትጠራጠሩ በፍጹም ልባችሁ እመኑባት እሷ መዳኒታችሁ ናትን በስዕሏ ፊት ስገዱ ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ ስም አጠራሩም አይተው ይህ ጣዖት አምላኪነት ይህ ጣዖት አምላኪነት ነው ማርያም ነፍሴ ጌታዬና መድኃኒቴን ታከብረዋለች አለች እንጂ በየትኛውም የመጽሐፍ ቅዱሳችን ክፍል የእግዚአብሔር ቃል ማርያምን መድኃኒት ብሎ ሲያስተምር አንመለከትም የእግዚአብሔር ቃል እግዚአብሔር ቃልነቱ ከዘፍጥረት እስከ እስራኤል እርስ በርሱ አይጋጭ የእግዚአብሔር ቃል ዘፍጥረት ላይ የገነባው እስራኤል ላይ አይፈርስ ዘዳግም ላይ የተናገረውን ማቴዎስ ላይ አይክደው የእግዚአብሔር ቃል በመንፈስ ቅዱስ ምሪት የተጻፈ ስለሆነ አንድ ቦታ እውነት ይሆነ ሌላ ቦታ ውሸት አይሆን አንድ ቦታ ትክክል ይሆነ ሌላ ቦታ ስህተት አይሆን በፈጣሪ ፈንት ተፈጣሪ ማምለክ ጣዖት አምላኪነት ነው ገጻያ ስም ታምረ ማርያም የእመቤታችን የማርያም ሐሳብ እንደ አምላክ ሐሳብ ነው እነግራለሁ በፈጣሪ ፈንታ የተፈጠረ ማምለክ ጣዖት አምላኪነት ነው ማርያምን ማምለክ ጣዖት አምላኪነት ነው ገብርኤልን መላእክትን ማምለክ ጣዖት አምላኪነት ነው መርቆሪዮስን ማምለክ ጣዖት አምላኪነት ነው ሮሜ መጽሐፍ ምዕራፍ 1 ቁጥር 5 ለእግዚአብሔር ቃል እንደዚህ ነው የእግዚአብሔርን እውነት በሐሰት ለወጡ በፈጣሪ ፈንታ ፍጡር አመለኩ አገለገሉ የእግዚአብሔርን እውነት በሐሰት ለወጡ በፈጣሪ ፈንታ ፍጡር አመለኩ በፈጣሪ ፈንታ ፍጡር ማምለክ ጣዖት አምላኪነት ነው ሁሉ በርሱ ሆነ የሚለው ቃል ይዛችሁ እርግጠኛ የምትሆኑበት ጉዳይ አንድ ጉዳይ ነው እሱ ፈጣሪ እንጂ ተፈጣሪ አይደለም እሱ ፈጣሪ እንጂ ተፈጣሪ ስላልሆነ አምልኮ ዲዘርቭ ያደርግ ግን እያልኳቸው ያለሁት ነገር መሰላችሁ አንዱ ኢትዮጵያን ጨለማ ውስጥና ድንቁርና ውስጥ ወደኋላ ኋላ ቀርነት ላይ የከት